ሰርተፊኬቱ ይሄን ሲጨርሱ ሰርተፊኬቱን ታገኛላችሁ ማለት ነው። ይሄውና ከታች ሰርተፊኬት ይሄው እኔ አሁን ትንሽ ሄጃለሁ። ይሄን ሲጨርሱ ሰርተፊኬት ይዘጋጅላችኋል። ሰላም ጤና ይስጥልን ውድ የተከበራችሁ የዩቲዩብ ቻናል የቤተሰቦች እንዴት ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮአችን የምናየው ስክሪኑ ላይ እንደምትመለከቱት ሰርተፊኬት የሚሰጥ ነፃ ዌብሳይት ላሳያችሁ መጥቻለሁ ማለት ነው። እንደምትመለከቱት ሶሎ ለርን ይባላል። ያው የኔ ሙሉ ስም ጌታ ባለው HTML ኮርስ እና ሙሉ ፍርሜው አለበት። ይሄን ይመስላል ማለት ነው። ነፃ ነው ኮርሱን ስጨርሱ የሚሰጣችሁ ነው። እንደምትመለከቱት በፎቶ ከፈለጋችሁ በPDF ከፈለጋችሁ ሰርተፊኬቱን መውሰድ ትችላላችሁ። እሺ ይሄንን እንዴት ነው ማግኔት ምን ይችላል የሚለውን አሳያችኋለሁ። እስከመጨረሻው አብራችሁን ቆዩ። እሺ መጀመሪያ ወደ ጎግል ላይ እንሄዳለን። ጎግል ላይ ሄደን ሶሎ ለርን ብለን እንጽፋለን። ጎግል ሰርች ባሩ ላይ ሄደን sololearn.com ይሄውና sololearn.com ብላችሁ ትጽፋላችሁ። መጀመሪያ ላይ የሚመጣ ዌብሳይት ክሊክ ታደርጋላችሁ። ይሄኛው አይደለም፣ ይሄ ገና ካሚንግ ሱን ይላል። አዲስ ዌብሳይት ነው ገና እየተሰራ ያለ። እዚህ ጋር ሁለተኛው ላይ የሚመጣውን sololearn.com ይለውን ይሄንን ክሊክ ታደርጉታላችሁ። ሙሉ የፕሮግራሚንግ ቋንቋዎችን ስልጠና ያስተምራል፣ ሰርተፊኬት ይሰጣል ማለት ነው። በነፃ ነው፣ ምንም ገንዘብ አታወጡበትም። እሺ አሁን ምን ነው እናደርገው? ሳይን አፕ አድርጉ። ሳይን አፕ በሙሉ ስማችን ሳይን አፕ እናደርጋለን። እዚህ ጋር ሳይን ኢን የሚለውን ክሊክ አድርገን ከዛ እዚህ ጋር ክሬት አን አካውንት አካውንት ክሬት እናደርጋለን። አካውንት ክሬት አድርጉ። ቅድሚያ በምንድን ነው የፈለግን? እኔ በጎግል ስለተመዘገበ አሁን በፌስቡክ እገባለሁ። በፌስቡክ ክሊክ አድርጌ እገባለሁ፣ ምክንያቱም እኔ እየተጠቀምኩበት ያለ ነው። ኮንቲኒው ይላል፣ ያው በዚህኛው ኮንቲኒው ይላል። እናንተ በጎግል መጠቀም ትችላላችሁ። ከፈለጋችሁ ሌላ ኢሜል አስገብታችሁ ሙሉ ስማችሁን መጠቀም እንዳትረሱ እና ስማችሁን ኤዲት አድርጉ፣ ምክንያቱም በትክክለኛ ስማችሁ ነው የሚመጣላችሁ ማለት ነው። እዚህ ጋር አይ ኖ ሳይን ኢን ነው የሚለው። እሺ ኢሜል እናስገባለን፣ ዩዘር ኔም ፓስወርድ። አይ ኖ ኢሜል እኔ ሁሉም ተመዝግቧል .com ኢሜል አስገባው። ከዛ ፓስወርድ አዲስ ነው የሚሰጠው፣ እኔ የራሴን ላስገባ። አስገባ። አሁን ሳይን አፕ ዊዝ ኢሜል ይላል። በዚህ ኢሜል እንመዘገባለን። እንደምትመለከቱት ይሄኛው ፓስወርዱን ሴቭ አርግ ነው የሚለው። እሺ ኔቨር፣ ምክንያቱም ለሃከር ስለሚያጋልጥ። ከዛ እንደምትመለከቱት ገብቻለሁ፣ አይሁን ሳይን አፕ አድርግ ያለው አዲስ አካውንት ነው። እንደምትመለከቱት ስማችሁን ኤዲት ማድረግ እንዳትረሱ፣ ምክንያቱም እዚህ ጋር ሰርተፊኬቱ የሚዘጋጅላችሁ በትክክለኛ ስም ቢዘጋጅላችሁ አሪፍ ነው። ምክንያቱም አብራችሁ ሲቪ ስታስገቡ ምናምን ይጠቅማችኋል ማለት ነው። ስለዚህ ይሄንን እዚህ ጋር ኤዲት ፕሮፋይል ብላችሁ ስማችሁን መቀየር ትችላላችሁ። እዚህ ጋር ትክክለኛ ስማችሁን አስገቡ፣ ከዛ ሴቭ ታደርጋላችሁ። ትክክለኛ ስማችሁን ካስገባችሁ በኋላ ከዛ አሁን የምትፈልጉትን ኮርስ ትሄዳላችሁ። እዚህ ጋር ኮርስስ የሚልበት ትገባላችሁ። ይሄኛው ለኮምፒውተር ብቻ ሳይሆን ለስልክም አለ። ሶሎ ለርን የሚል አንድሮይድ አፕሊኬሽን አለ። እንደምትመለከቱት ፓይተን፣ C++፣ ጃቫ፣ C#፣ ጃቫስክሪፕት፣ HTML፣ CSS ሙሉ ኮርስ አለው። የፕሮግራሚንግ የኮምፒውተር ሳይንስ ኮርሶች ኮትለን አለው እና ሙሉ ኮዲንግ መማር የምትፈልጉ ሰዎች ይሄ በጣም ቤስት ነው። ለምሳሌ እኔ አሁን እዚህ ጋር C++ን ክሊክ ላድርገው እና ይኸውና ጥያቄውን ይሄን እየመለሳችሁ ነው የምትሄዱት። ይሄንን ለምሳሌ ክሊክ እናደርገው፣ ይሄው እና ይሄ ጥያቄ ያመጣል እዚህ ጋር። ይሄንን ጽሑፍ አንብባችሁ ከጨረሳችሁ በኋላ ወይም ሙሉ እየተማራችሁ ነው የምትሰሩት፣ እዚህ ጋር የምትመለከቱትን ካነበባችሁ በኋላ ጥያቄ ጠይቃችኋል። ይሄው እና C++ ይዝ ይላል። ጀነራል ፐርፐስ ፕሮግራሚንግ ላንጉዌጅ አንዱን ትመርጣላችሁ። ስትመልሱ እንደምትመለከቱ ዊል ደን ይላል። ከዛ ወደ ቀጣዩ መሄድ ትችላላችሁ። ኮንቲኒው ይላል። ሙሉ ጥያቄውን እየጠየቃችሁ ይሄን እያነበባችሁ መመለስ ትችላላችሁ። እየሰራችሁ ትሄዳላችሁ ማለት ነው። እዚህ ጋር which of the following is enter point of
every C++ programming ይላል ኢንተር ሲጀምር ነው የሚለው መሰለኝ ኖ ይሄው ስለተሳሳቱ ኢንኮሬክት አገን ይላል ኢንኮሬክት አገን ይላል ስለዚህ try ሚለውን በመንካት ድጋሚ መስራት ትችላላችሁ ማንኛውም ፕሮግራም ይጻፈው በint main ውስጥ ነው ይሄንን continue ብላችሁ ተሄዳላችሁ ሰርተፊኬቱ ይሄን ሲጨርሱ ሰርተፊኬቱን ታገኛላችሁ ማለት ነው ይሄውና ከታች ሰርተፊኬት ይሄው አኔ አሁን ትንሽ ሄጃለሁ ይሄን ሲጨርሱ ሰርተፊኬት ይዘጋጅላችኋል ሙሉ ቻሌንጅ አለው ሙሉ የC++ function class and the object data type ሙሉ ነው በቃ ሙሉ ይሄ ማለት W3 school ላይ በከፍያ የሚሰጡ ሰርተፊኬቶች አሉ ይሄ ግን ሰርተፊኬቱ በነፃ ነው ገብታችሁ ማግኘት ትችላላችሁ ማለት ነው ሌላ ኮርስም እንደዚህ መቀጠል ትችላላችሁ ጃቫ ሲ ሻርፕ ጃቫስክሪፕት HTML ዌብሳይት መማር የምትፈልጉ ከሆነ ከየት ነው መጀመሪያ ያለባችሁ HTMLን ተማሩ ከዛ CSS ከዛ ጃቫስክሪፕት ዌብሳይት ከሰምሰሩ ማለት ነው ይሄኛው ዌብሳይት ሙሉ ገጽታውን ለመስራት የሚያገለግልን ነው ሲ HTML ትጀምራላችሁ HTML ማለት ሙሉ ፎርሙን ማለት ነው CSS ደግሞ HTML በHTML የሰራነው ነገር ለማሳመር ነው ውበት ለመስጠት ነው JavaScript ደግሞ ዌብሳይቱን አኒሜሽን ለማድረግ ለምሳሌ እዚህ ጋር የሚንቀሳቀስ ነገር አለ ስክሪኑ ላይ ማለት ነው እነኚህ በJavaScript ነው የተሰሩት ማለት ነው ሌላ ውበት ለመስጠት እዚህ ጋር ለምሳሌ ይሄንን በተን ስትመለከቱት ከለር አለው ከለር የሚያምር ከለር አለው ይሄንን ከለር እንዲሰጥ ያደረገው CSS ነው ስለዚህ ዌብሳይት አሰራር መማር የምትፈልጉ ከሆነ HTML ከዛ CSS ከዛ JavaScript ይሄኛው የፊት ለፊት ገጽታ ፍሮንት ኢንድ የሚባለው ነው ባክ ኢንድ ተብሎ ደግሞ አለ ሰርቨር ሳይድ የምትሰሩበት ከዛ SQL እና PHP ትቀጥላላችሁ PHP የሚባል ላንጉዌጅ አለ ይሄውና እሱን ትቀጥላላችሁ SQL እና PHP ይሄን ዌብሳይት ለመስራት የምትማሩ ከሆነ ማለት ነው ሌላ አፕሊኬሽን አንድሮይድ አፕሊኬሽን ዴስክቶፕ አፕሊኬሽን መስራት ከፈለጋችሁ ደግሞ እዚህ ጋር ኮትለን አለ አሁን ላይ ኮትለን ነው ተመራጭ ከጃቫ ይልቅ ማለት ነው ኮትለን ቤስት ነው ኮትለን መማር ትችላላችሁ ሌላ ጃቫ አለ ጃቫም አንድሮይድ አፕሊኬሽን ለመስራት የሚጠቅም ፕሮግራሚንግ ላንጉዌጅ ነው እሱ መጠቀም ትችላላችሁ በተረፈ ሙሉ የፕሮግራሚንግ ላንጉዌጅ ቋንቋዎችን እዚህ ዌብሳይት ላይ በነፃ በመማር ሰርተፊኬት ማግኘት ትችላላችሁ ማለት ነው በጣም ቤስት ነው የሞባይል በሞባይልም አለ ከዚህ በፊት አይ ዶንት ኖ ቪዲዮ ጥራት ይኑሮ አይኑሮ አላወኩም ዩቲዩብ ቻናሌን የጀመርኩበት ቀን አከባቢ ነበር የሰራሁት እሱን ቪዲዮ ከታች ዲስክሪፕሽን ላይ አስቀምጣላችኋለሁ ድምጽ ጥራት ይኑሮ አይኑሮ አላወኩም የአፕሊኬሽኑንም ሊንክ ዲስክሪፕሽን ላይ አስቀምጣለሁ የዚህ የዌብሳይቱንም ሊንክ ዲስክሪፕሽን ላይ አስቀምጣላችኋለሁ ይሄን ይመስላል እንደወደዳችሁት በጣም እርግጠኛ ነኝ በቀጣይ በአሪፍ ቪዲዮስ ከምንገናኝ ድረስ ላይክ ሰብስክራይብ አድርጉ መልካም ቀን መልካም ጊዜ ይሁንላችሁ ባይ ባይ